የዚህ ፕሮግራም ዋና አላማው አመቱን በሰላም አስጀምሮ በደል ያስጨረሰንን እግዚአብሔርን ለማመስገን ነው። በዚህ ስራ ላይ አስተዋጽኦ ያደረጋችሁትን ስታፎች ቴንኪዩ ለማለት ነው። ከሁሉ አስቀድሜ እግዚአብሔርን ማመስገን ፈልጋለሁ። ምክንያቱም ስንሰራ የነበረው ስራ ቀላል አይደለም። ምን ያህል ሪስክ ያለው ምን ያህል ከባድ ስራ እንደሆነ ከኔ በላይ ሁላችሁም ታውቁታላችሁና በዚህ በ2014 ዓ.ም 300 ወጣቶችን አንስተናል። 242 ሴቶችና 58 ወንዶችን። ከዛ በመቀጠል ደግሞ 764 ህጻናትን አንስተናል በሁለት ዙርና ቀላል አልነበረ። የሚመጡት ልጆች በጣም ሃይ ሪስክ ያላቸው ልጆች ናቸው። ያንን ሁሉ ልጅ ህጻናትን፣ ወጣቶችን፣ ታዳጊዎችን በአንድ ላይ ስንሰበስብ የእግዚአብሔር ጥበቃ ባይበዛ ኖሮ ብዙ ነገር ሊገጥመን ይችል ነበር። ነገር ግን የከፋ ነገር እንኳን የገጠመን ነገር የለምና ይሄ የእግዚአብሔር ጥበቃ ነው። በዚህ እግዚአብሔርን ማመስገን እፈልጋለሁ። ሁላችንም እለት ተእለት በምናደርገው ነገር ብዙ ቻሌንጆች አሉ። በስራ ላይ የሚገጥመን ብዙ ቻሌንጅ አለ፣ ብዙ ችግር አለ። ግን ይሄ ነው ብለን ከአቅም በላይ ሆኖብን ልንወጣው ያቃተን ችግር አልነበረም። እግዚአብሔር ከኛ ጋር ስለነበርና ሁልጊዜም ይገርመኛል። በጣም በባህሪ አስቸጋሪ ልጆች ናቸው። የሆነ ነገር ሆነው እርስ በርስ የከፋ ነገር ደርሶብን አያውቅም። ታመው የከፋ ህመም እንኳን የታመመብን ልጅ አልነበረም። ያ ሁሉ ልጅ ሲሰበሰብ ኦልሞስት ከአንድ ሺህ ህጻናት በላይ ሲገቡ ሲወጡ ነበር ግቢ ውስጥ እና ይህ ሁሉ ነገር ሲሆን ከባድ ነው የምንለው ነገር የደረሰብን ነገር አልነበረም እና በዚህ በጣም እግዚአብሔር ጠብቆናል እና ልናስተውለው ይገባል ሁላችንም። ይህ የእግዚአብሔር ጥበቃ እንጂ ሰርተን ወይም እንትን አድርገን ያመጣነው ነገር አይደለም እና በዚህ እግዚአብሔርን ማመስገን በጣም እፈልጋለሁ። ሌላው ልጆቹን በየቤታቸው ስንመልስ፣ ከቤተሰብ ስናቀላቅል ብዙ እንቅስቃሴዎች ነበሩን። ስታፎቻችን በቀን በማታ በጣም ይንቀሳቀሱ ነበር እና ይህ ሁሉ ነገር በሚሆንበት ሰዓት የገጠመን ችግር አልነበረም። የሚያሳዝን ነገር አልገጠመንም እና በዚህ ሁሉ እግዚአብሔር ጠብቆን ይሄ 2014 ዓመተ ምሕረትን በድል እንድንጨርሰው ስለረዳን እግዚአብሔርን አመሰግናለሁ። ሁላችንም እግዚአብሔርን ልናመሰግን ይገባል። ትልቅ ነገር ነው። ከዛ በመቀጠል ደግሞ ይሄ ሁሉ ስራ ሲሰራ የእያንዳንዳችሁ አስተዋጽኦ በጣም ትልቅ ነበር። ሁላችንም በየተመደብንበት ዘርፍ ያዋጣነው ነገር ቀላል አይደለም። ፕሮጀክቱን ሰክሰስፉሊ ጨረስን፣ ይህን አመት በውጤታማነት ጨረስን ስንል እዚህ ያላችሁት የሁላችሁም የሁሉም ስታፍ ትብብር ነውና በዚህ በጣም ልናመሰግናችሁ፣ እኔ በበኩሌ በጣም ላመሰግናችሁ እፈልጋለሁ። በጣም አመሰግናለሁ። ቴንኪዩ እግዚአብሔር ይስጥልኝ ለማለት በጣም ፈልጋለሁ። ምክንያቱም እዚህ ያለው ስታፍ እውነት ለመናገር አብዛኞቻችን ማለት እችላለሁ ታዛዥ ነን፣ በጣም ታዛዦች ናቸው። የምትሰሩት ስራ ምን እንደሆነ አንደርስታንድ አድርጋችሁት ነው የምትሰሩት። በሰው ህይወት ላይ መስራት ከምንም በላይ ትልቅ ነገር ነው። የሰው ህይወት ሲለወጥ እንኳን የብዙ ሰዎች ህይወት ሲለወጥ ቀርቶ የአንድ ሰው ህይወት ሲለወጥ በጣም ያስደስታል። ከምንም በላይ ትልቅ ህንፃ ከመገንባት ትልቅ ነገር ከማድረግ በላይ የሚያስደስት ነገር ነው። ከሁሉ በላይ ደግሞ ጥረትን የሚጠይቅ ነገር ነው እና ይህን ስትሰሩ አብዛኞቻችሁ እንደ አላማ እንጂ እንደ ስራ አልነበረ የምትሰሩት እና በዚህ በጣም ተገርም ያለው በጣም ላመሰግናችሁ እፈልጋለሁ። ጉድ ሰማሪታን እንደ ራሳችሁ ቤት የራሳችሁ አላማ እንደሆነ የራሳችሁ ራዕይ እንደሆነ አድርጋችሁ በዛ ዌይ ስትሰሩ ብዙ ነገሮችን ስታስተካክሉ አይቻለሁ። ዋጋ ስትከፍሉ ስትተጉ አይቻለሁ። በቀን በማታ እዛው እያደራችሁ እዛው እየዋላችሁ ዛሬ ከአንዱ ሀገር ተነስታችሁ ወደ አንዱ ሀገር ሂዱ ስትባሉ ያለምንም አጉረምረም በማታ ተደውሎ በሉ ውጡ አሁን በጠዋት እዚህ ነው፣ በጠዋት ደግሞ ተነስታችሁ ወደዚህ ሂዱ ስትባሉ ይህን ሁሉ ነገር በመቻል ግቢ ውስጥ ያን ሁሉ አስቸጋሪ ባህሪ የነዛን ልጆች ባህሪ በመግራት በማስተማር
የተለያዩ አቅርቦቶችን በማቅረብ በማማከር ዶክመንታቸውን በማደራጀት ሁላችንም በተለያየ ዘርፍ ስንሰራ ነበር። ያው ስታፍ የተሟላ ባይኖርም ዛሬ ግን እዚህ ያለነው ሁላችንም አስተዋጽኦ አድርገናልና በዚህ በጣም ላመሰግናችሁ ፈልጋለሁ። በተለይም ደግሞ ሴቶቹ ወንዶቹን ጎበዞች ናቸው ግን ሴቶቹ በለጡ መሰለኝ ዘንድሮ። ሴቶቹ በጣም አስገርመውኛል። በጣም ጎበዝ እንደሆኑ አይቻለሁ፣ አቅም እንዳላቸው አይቻለሁ። ወንዶችም በጣም ስትሰሩ ነበረ ግን በሴት አቅማቸው እንደዛ ሲፍጨረጨሩ ጠንክረው ሲሰሩ ውጤታማ የሆነ ስራ ሲሰሩ ውጤት ሲያመጡ እያየሁ በጣም እየተገረምኩኝ ነው። እና በጣም ሁላችሁንም ቴንኪው ለማለት ፈልጋለሁ። ያው ጉድ ሰማሪታን ይሄ ጅማሬ ነው። ትላንትና ጉድ ሰማሪታን ሲጀመር እኔ ብቻዬን የጀመርኩት ውድ ባለቤቴ ከጎኔ ነበረ። በዚህ አጋጣሚ በጣም አመሰግናለሁ። እንደው እናጨብጭብና እናመስግነው። ያለ ምንም ረዳት እውነቴን ነው የምላችሁ፣ አንድ ሰው የሚረዳኝ ሳይኖር እሱ ብቻ ነበር የሚረዳኝ። ያለ ምንም ረዳት አዋሳ ላይ በአንዲት ልጅ የተደፈረች ልጅ ያረገዘች ልጅ የሰው ቤት ሰራተኛ መቅደስ ትባላለች። አንድ ጊዜ አምጥቼ አሳያቸዋለሁ ለሁላችሁ። እሷን ምን ላድርጋት ብዬ መኖሪያ ቤታችን ውስጥ ክፍል ስለነበር እዛ አስገብቼ ስጀምር በመፍቀድ ከዛም አልፎ ደግሞ ብዙ ሰዎችን ስናመጣ ግቢ ውስጥ ግቢያችን ቤታችን ውስጥ ነው የተጀመረው። እዛ ውስጥ የአእምሮ በሽተኞች ነበሩ፣ እብዶች ነበሩ፣ ራሳቸውን መቻል ማይችሉ ሰዎች ነበሩ፣ ጥቃት የደረሰባቸው ሴቶች ነበሩ፣ ብዙ ነገር ነበር። እና ያንን ሁሉ እንትን ስል ከጎኔ ሆኖ በደንብ ከነሱ ጋር ትሪት እያደረጋቸው እያገዛቸው ከነሱ ጋር እያሳለፍን ከዛ ደግሞ ወደ አዲስ አበባ መጣን። አዲስ አበባ ስንመጣ ሴቶችን አንስተን ያለምንም ገንዘብ ያለምንም በጀት ነው። አሁን እንደዚህ በጀት እንደሚባል በጀት የሚባል ነገር የለም፣ ዜሮ ነው። እና ቤት ተከራይተን ሴቶችን እንዳነሳን ጋሽ ፍርዳወቅን አገኘሁት። እንግዲህ ከዛ ጊዜ ጀምሮ ጋሽ ፍርዳወቅ እንደ ታናሽም እየታዘዘኝ እንደ አባትም እየመከረኝ እስካሁን እንግዲህ ይሄ ፕሮጀክት እዚህ እስከሚደርስ በሁሉ ነገር ከጎን ያለ ጋሼንም በጣም ላመሰግነው እፈልጋለሁ። ጋሼን ቴንኪዩ በሉልኝ። ጉድ ሰማሪታን እንደ ራሱ ነው፣ እንደ ቤቱ ነው። እኔ ባልኖር ብዙም የምሰጋው ነገር የለም። ሁሉን ነገር ከኔ በተሻለ መንገድ አሬንጅ ያደርጋል፣ ከልምድም ከእውቀትም ከምንም አንጻር። እና በዚህ በጣም ደስተኛ ነኝ። 2014ን በእንደዚህ አይነት ሁኔታ እየጨረስን እየሸኘ ነው። 2015 ደግሞ ብዙ እቅዶች አሉን። እግዚአብሔር ከፈቀደ እቅዶቻችን ይሳካሉ። ብዙ ነገሮችን አቺቭ አድርገናል በ2014። እንደ ቀልድ እንዳታዩት፣ ያ ሁሉ ልጅ ከጎዳና መነሳቱ እንደ ቀልድ እንዳታዩት። ባለፉም እየነገርኳችሁ ነበር፣ አሁን አላስረዝምም። ክፍለ ሀገር ላይ ኦልሞስት 95% በሚል ሰክሰስፉል ነን። ታውቃላችሁ፣ እየሄዳችሁ የምታቀላቅሉት እራሳችሁ ናችሁ። ይህ ሁሉ ልጅ ከጎዳና ሲነሳ እና ይሄ ሁሉ ልጅ ወደ ቤቱ ሲገባ እንደ ቀላል ነገር እንዳታዩት፣ ትልቅ አቺቭመንት ነው። የእኛ ውጤት የሚለካው በዚህ ስለሆነ የሰው ህይወት በመለወጡ እና የሰው ልጅ ከጎዳና በመነሳቱ ነው ውጤታችን የሚለካው። እና ይህ ትልቅ አቺቭመንት ነው። ያቋቋምናቸው ሴቶች ራሱ ጥሩ ቦታ ደርሰው ስናይ በጣም ያስደስታል። አሁን ሰሞኑን በጣም እየተደሰትን ነው። የሄዱ ሲጎበኟቸው ትላልቅ ሆቴል ተቀጥረው ልጅ ሰው ለማናገር እንኳን ጊዜ ሳይኖራቸው አሁን ማውራት አንችልም እያሉ ሲሸኙ ይሄ የምናየው ነገር በጣም የሚያስደስት ነገር ነው። እና በዚህ ሁላችሁም ልትኮሩ ይገባል። ብዙ ነገሮችን አቺቭ አድርገናል። ሁለተኛ የመሬት ፕሮሰስ የጀመርናቸው ነበረ በወላይታ በአርባ ምንጭ። እነሱም ኦልሬዲ በዚህ አመት ወደ ማለቁ ደርሰዋል። ለሚቀጥለው አመት ፕሮጀክታችን እግዚአብሔር ከፈቀደ ሬዲ ይሆኑልናል። እና በዚህ አመት ብዙ ነገሮችን አቺቭ አድርገናል ከእግዚአብሔር ጋር። ስለዚህ እናንተንም ቴንኪው ላለው እግዚአብሔርንም አመሰግናለሁ። አመሰግናለሁ እና በጣም ነው የምወዳችሁ ሁላችሁ። በእውነት ማሚዬ በጣም እወድሻለሁ። በጣም በእውነት ይሄ ድርጅት ስገባው ማለት ነው
አጋጣሚ አዶኒን ደውሉልኝ ነው እና አላሰብኩም። አጋጣሚ ደግሞ የሆነ ስራ ቦሌ አካባቢ ተደውሉልኝ ስራ ሲሄድ ነው። እዛ እንትን ዶክመንት ላስገባ ሲሄድ አዶኒ ደወለልኝ እና ቀጥታ ወደዚህ ነው የተመለስኩት፣ ወደዛ ሳልሄድ ማለት ነው። ምክንያቱም ከማሚ ጋር መስራት እድል ነው። እውነቴን ነው፣ ለሁላችሁ እድል ነው ከማሚ ጋር መስራት። ማሚ ማለት ጠንካራ ሴት ናት፣ ጠንካራ ታደርጋችኋለች። አጋጣሚ የሆነ ጊዜ ማሚ ወደሬ ሀያት ነው ሰሚት ባለው ቤት ላይ ጠራችኝና አጋጣሚ ሄድኩኝ። ልጆቹ በጣም ከባዶች ነበሩ። ሲሄድ ማታው እናሃና በጣም እየተማቱ ነበር ምናምን ተባለ። ነይ እስቲ እንያቸው ሰው ያስፈልጋቸዋል ምናምን አለችኝ። አዳር ፕሮግራም ነበረን፣ የአባላት ፕሮግራም። ከዛ በኋላ ሄድን እኔና ጽዮን። እንቅልፍ በጣም አሸንፎናል፣ ግን ሄድን። የሆነ ነገር ውስጤ ገባ የዛን ቀን። ዋው ጠንካራ ሴት ናት፣ በቃ እነዚህን እንዴት ነው የምትችለው? የሚገርምሽ እኮ ማታ 9 ሰዓት መታ ነበር አሉ። የምትመጣው ከጉርድ ሾላ ሰሚት 9 ሰዓት ተነስታ መጣቻለን እና ተደነኩባት በማሚ። ከዛ በኋላ በቃ ከማሚማ አብሬ እሰራለሁ የሆነ ቀን አልኩኝ። ከዛ ቮለንተር ሆኜ ገባሁ። ቮለንተር ሰራሁኝ በሴቶች ጊዜ። ከዛ በኋላ አዶኒ ጠራኝ፣ ገባሁ። በጣም ማሚ ደስተኛ ነኝ። እውነት ስሰራ ደስ ብሎኝ ነው የምሰራው፣ በጣም ደስ ብሎኝ። እና ጠንካራ ሴት ነሽ፣ በአንቺ ብዙ ተምሬያለሁ። እና ሁላችሁም ደስ ትላላችሁ፣ ጠንካራዎች ናችሁ፣ ሰለቸኝ ማትሉ ናችሁ። እና እወዳችኋለሁ በጣም በእውነት። ተባረኩ። ከማሚ ብዙ ተምረናል። የማሚን ስራ አይቶ ስታፉ አንድም ሰው ሳላመሰግነው ማልፈው ሰው የለም። ስለ እውነት ሁሉ ጠንካራ፣ ከትንሽ እስከ ትልቅ ብዙ የሚጥሩ ናቸው። ድርጅቱ ላይ ወይም ሲያለምጥ ወይም ወደኋላ ሲል ያየሁት ሰው የለም። የአንድ ሰው ስራ ሳይሆን የተለያየ ስራ እየሸፈኑ የነበሩ ስታፎች ነበሩ። የማሚ ተነግሮ አያርቅም። እኔ አንድ በዚህ አጋጣሚ የምናገረው ነገር የሆነ በዓል ለፋሲካ ነው፣ አዎ ፋሲካ ይመስለኛል። የሆነ ስጋ ላመጣ ሌላ ቦታ ተልኬ ነበረ እና ጉድ ሳማሪታ ነበር መጥቼ ያደርኩት የነበረ እና ወደ 7 ሰዓት ላይ ተነስቼ ውጭ ላይ ስዘዋወር ማሚ በዛን ሰዓት 7:30 ነው። ማሚ ናት እኮ አለች። 7:30 ነው እንግዲህ እንኳን አይደለም ለሴት ልጅ ለወንድ ልጅም 7 ሰዓትና 7:30 ላይ የሚከብድ ነገር ነው። 7:30 ድረስ ሳትገባ ልጆችን ስትከታተል እንደነበር ብዙ ነገር ውስጥ እንድንሰራና እንድጥር እንዴ ማሚ ይሄን እያደረገች እኔ ስለምን አላደርግም? እኔ በእውነት ራሴን አንዳንዴ ከማሚ ብዙ ተምሬያለሁ። ሰዓቴን ጠብቄ አንድ ለምወጣ 12 ሰዓት ነው የምገባው። እንግዲህ ብዙ ስታፎቻችሁ ታውቃላችሁ። ስወጣም 2:30 ማታ የምገባበት ሰዓት አንዳንዴ ለምንድን ነው የምታመሻው? መግቢያና መውጫ ሰዓት ነው። አይ ብዙ ነገሮች ላይ እንትን እየሰራን ነበር እና ከትንሽ እስከ ትልቅ ብዙዎቻችሁ መልካም ስራ ነው የሰራችሁት። ቀጣይ በብዙ ነገር ነው የምንጠብቀው። ብዙ ነገር ተምረናል። የበለጠ ደግሞ ለቀጣይ ብዙ ነገር ሰንቆ ለቀጣይ በትልቅ እንድናየው ነው የምፈልገው። አመሰግናለሁ። ያው እኔ የመጀመሪያ የስራ ቦታዬ ነው ጉድ ሳማሪታን እና መጀመሪያ ስገባ ከብዶኝ ነበረ። እየለመድኩት ስመጣ ያለውም ስታፍ ብቻ ይመቻል ያለው ነገር እና ደስ የሚለኝ ነገር ደግሞ እኔ ማሚ ስታዥ የሆነ የአለቃ መንፈስ የለሽም እና እሱ ነገር በጣም ደስ ይላል። ጋሼ ትንሽ ይቆጣል አንዳንዴ፣ ግን ደግሞ ያው እንደ ፋሚሊ ነው ያለው ነገር እና እንደ ጉድ ሳማሪታን ከገባው ጆይን ካረኩኝ አይ ቲንክ አንድ አመት አልፎኛል። አንድ አመት ከምናምን ነው እና ስራ ራሱን እንደ ሰራተኛ እንደ ተቀጣሪ አድርጎ ሲሰራና ወይም ደግሞ ራሱን እንደዛ የስራ ባለቤት አድርጎ ራሱን አይቶ ሲሰራ ይለያል። እና ይህንን ደግሞ ከማሚ ነው መጀመሪያ ያየ ነው። ማሚ የስራው ባለቤት ነች። ያንን ራዕይ ውስጧ የጸነሰችና የተቀበለች እሷ ነች። እና
አሁን ማሚ በርግጠኝነት ራሷን ሰጣ ባትሰራ እዚህ ስፍራ ላይ እኛም ራሳችንን ሰጠን ወይም ደግሞ እዚህ ያለው ሰው ራሱን ሰጥቶ ይሰራል ይላል አላስም። ምክንያቱም ማሚ ነው ምን ይመለከተው መሪ ከፊት ሲሆን ይታያል ሁሉ ጊዜ። ይሄንን ቪዥን ይዛ ስትሰራ ማሚ ራሷን ሰጣ ነው የምትሰራው። እኛ ደግሞ እሷን አይተን ሸክሟን እንደ ሸክማችን አድርገን ተቀበለን ለመስራት ፈቃደኛ ሆነናል ማለት ነውና ጥሩ ተመረ ያለው ነው። በራሴ በደንብ ተመረ ያለው ጌታ ብዙ ነገር አስተምሮኛልና ስላንቺ ጌታ ይባረክ። በጣም ደስተኛ ነኝ። ጉድ ሰማሪታን ባሳለፍኩት ጊዜ ውስጥ እጅግ በጣም ደስተኛ ነኝ። ከማሚ ብዙ ነገር ተመረያለሁ ማለት ነው። ትጋትን ተመረያለሁ። ትኩረት ሰጣ ነው መስራው በደንብ አድርጋና እግዚአብሔርን በጣም አመሰግናለሁ። በጣም ደስተኛ ነኝ። ጥሩ ነገር አይቻለሁ። ይሄ ቲም ስፒሪት ያለው ነገር ከዚህ የበለጠ መቀጠል አለበት ብዬ አስባለሁ። ስራ ሲሰራ በሰራተኛ መንፈስ ወይም ደግሞ በተቀጣሪ መንፈስ ሳይሆን የትኛውም ቦታ ላይ የትኛውም ስፍራ እንጆም ሊሆን ይችላል የትም ቦታ ላይ አንድ ሰራተኛ ራሱን የዛ ራይ አካል አድርጎ ካላስገባ መስራት አይችልም በትክክል ማለት ነው። ስለዚህ ይሄንን ሁላችንም አግኝተናል። ይሄ ነገር ይሄ መንፈስ አግኝቶናል። በዚህ ይቀጥልና እግዚአብሔር ደግሞ ከዚህ የበለጠ ትልቅ ምርኮ እንደሚሰጠን አምናለሁ። እኔ ጉድ ሳማሪታን ስገባ አቅጄ ወይ አስቤበትም አይደለም። አንድ ቀን ነው የገባሁት። ድንገት ገባሁ። ያየሁት ሁኔታ አንድ ወርም ሰራን መሰለኝም ነበር። እኔ አንድ ወርም አልሰራም አልኩኝ። ከዛ ቆየ። ማደር ራሱ ድንገት ነው የጀመርኩት። ማንም አስገድዶኝ አይደለም። ያለው ሰው ነው። ሰው ደግሞ ሰው ያስፈልጋል። ሱሴ ጭንቅላቴን አዙሩ የነበር የመጀመሪያ ጊዜ እነ ሜርሲ ነበር ያገኘ። ተመጣም እንደ ድንገት እናንተን አየኋችሁ። ያው መልካም ናችሁ። እኔ እንጃ እኔ ማወራው የለኝም። ባብዬን ብዙም ቀርቤ ባላቅም እናቴን ግን በጣም ማመሰግንሽ የእውነት ሁለታችሁንም ያው የሁለታችሁ ስራ ነው። በጣም ማመሰግነው ለዚህ ትልቅ ደረጃ ስላደረሳችሁ። ከእናንተ ጋር ከሁላችሁም ጋር ተሰብስቤ ያወራለሁ ብዬ አስቤ አላቅም። ሁላችሁንም ወዳችኋለሁ። እኔ በራሴ በኩል በጣም እጅግ ደስ የሚል ህይወት ላይ ነኝ ያለሁት። ትላንት የነበርኩበትን ህይወት ሁሉ እንደረሳው አድርጎኛል። ዛሬ እሰራለሁ ቢያንስ ህክምና ላይ ነው የምሰራው። አንድ ልጅ አቤል ይባላል እና ናሆም ናቸው አቤል እና ናሆም። እና ምን ያክል ፍቅር እንደሆኑ ነው የምነግራችሁ። እና አቤል ሊታከም ሄዶ አቤል በጣም ይፈራል መርፌ ማለት ነው። እና በቃ ናሆሜን አንተ ተቀዳልኝ፣ ደሙን አንተ ተቀዳልኝ ይለዋል ማለት ነው። እና ናሆሜ ይቀዳል ደሙን ማለት ነው። ከዛ ከተቀዳ በኋላ ሳልሞኔላ ታይፊ የሚባለው ባክቴሪያ ማን ላይ ይገኛል? ናሆሜ ላይ ይገኛል ማለት ነው። እና እኔ መጨረሻ ላይ የደረስኩት ከዶክተሮቹ ጋር ጸብ ተፈጥሮ ነው። መድኃኒቱን አንተ ነው የምትውጠው ይሏል። አይ አንተ ነው ትጥልኝ፣ አንተ ነው የተቀዳው ይሏል። እና እንደዚህ አይነት ጊዜ ማሳልፈናል። ሳማሪታን እዚህ በመግባቴ እኔ በጣም ደስ ብሎኛል። ብዙ ነገሮችን ተምሬያለሁ፣ ብዙ ነገሮችን ደግሞ አይቼበታለሁ። እያደርኩ ስሰራ በነበረበት ጊዜ ብዙ ትምህርቶችን ወስጄበታለሁ። በሴቶቹም ላይም አሁን ደግሞ በወንዶቹም ላይም ባለው ፕሮግራም ላይ በነበረው ብዙ ትምህርቶችን አይቻለሁ። አንዴ ግን በጣም በህይወቴ ላይ የደነገጥኩት ማለት ነው ያው እነ ፌቨን ያስታውሳሉ። እኔ እንደዚህ አይነት ነገር አጋጥሞኝ ስለማያውቅ በጣም ነበር የደነገጥኩት። ልጅቷ ሆዴን ቆረጠኝ ትላለች እና እኔ እርጉዝቱን ምንቱን አላውቅም። ለካ ልጅቷ እርጉዝ ነች እና ማታ ላይ ወደ 4 ሰዓት ነው ወደ 5 ሰዓት አካባቢ ላይ ምሽት ልጅቷ ሆዷን ቆረጣት አሉኝ። እሮጠው መጥተው ቢሮ መጥተው እዮ ሆዷን ቆረጣ ልጅቷ ሲሉኝ ምንድን ነው ብዬ ቁርጠት ከሆነ ያው መድኃኒት ይኖራል ብለን ያው ፍለጋ ጀመርኩኝ መድኃኒት። አይ ግና ዝም ብለያት አሉኝ። ሄጂ ገብቼ ሰዓት ልጅቷ አጠራጠረችኝ። ውፍረቷም የሆነ ነገር እንደሆነ ተለወጠችብኝና ሰዓት እች ልጅ እርጉዝ ነበረች እንደ ውሃ ሳስቀዳት የነበረው እያልኩ እየደነገጥኩ የሆነ ሰዓት ላይ በጣም የደነገጥኩት ሁኔታ ይሄ የእንሽርት ውሃ ነው ምናምን የሚባለው ፈሰሰ እና ሽንቷ መጥቷል። ዙር እዮብ አሉኝ። እኔ ደግሞ አላወቅኩም። ከዛ ዞርኩኝ ደንግጬ። ከዛ ልወጣ ስል ልጅቷ
ልጅ ወጣ አለች እንደዚህ ዛ በቃ በህይወት እንደዚህ አይነት ድንጋጤ ደንግጫላቅም እኔስ ልጆችም ልጅ ሲወለድም አይቼ ሰላም አላት በጣም ነበር የደነገጥኩት በጣም አመሰግናለሁ ይሄ ድል ስለተሰጠኝ ለማታቆኝ እኔ ሱራፌል ባላለሁ የወይዘሮ መክሊት ባለቤት ነኝ ስለ ጉድ ሰማሪታን ጅማሬ ጥቂት ነገር ስትናገር እኔን ማመስገን ሞክራለችና ከዚህ በላይ ማድረግ ስችል ያደረኩት ነገር በጣም ትንሽ ነው እግዚአብሔር ይስጥልኝ ትታደለዋለህ እንጂ አትታገለው ማሚ ታግል አይደለም እዚህ የመጣችው በቃ ተፈጥሯል ማንነቷ ነው ከዚህ ውጪ መሆን አትችልም ከዚህ ውጪ መሆን አትችልም ይሄ ተፈጥሮ ያስገድዳት እግዚአብሔር ያስገድዳት ነገር ሌላው አንድ መናገር መፈልገው ምንም ነገር አያምራት ማሚ ያላት አንድ ነገር ነው እሱም ሰው ማገዝ ሰው መርዳት ነው እና ስለዚህ ሁልጊዜ እገረማለሁ ደነቃለሁ ብዙ ለኛ የሚያስፈልገን ለቸርች የሚያስፈልግ በቤተሰብ ደረጃ የሚያስፈልግ ብዙ ነገር ያለ ለጉድ ሰማሪታን የሆነበት ቀን ብዛቱ ልነግራችኋለሁ በጣም ብዙ ሳክሪፋይስ ነው መክሊት ያደረገችው እና ጉድ ሰማሪታን ይሄን ካልኩኝ ዛሬ ደረሰበትን ሳይ ደግሞ በእውነት ምንም እንዳላረኩ ምንም እንዳልደገፍኩ ምንም እንዳልረዳው ቤተክርስቲያን እንዳላረገችላችሁ ነው እየተሰማኝ ያለው ነው ፐርሰናሊ እና በፈጣን እድገት ውስጥ ነው ያለው ትብብራችሁ ደስ ይላል እንደ ንብ ነው የምትሰሩት ያላችሁ የሥራ ትጋት ከናንተ ብዙ ምን ማረው ነገር ለኛ የሚቀርልን ነገር አለ እና በጣም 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 ማደንቃችሁ መገረምባችሁ ሰው ነኝ እግዚአብሔር ያጽናላችሁ ይጣብቅላችሁ አገልግሎታችሁን ይባርክ የሰው ላይፍ ላይ ነው መስሩትና የሰው ህይወት ደግሞ ከንጻ ይበልጣል ማሚ እንዳለች የሰው ህይወት መገንባት ይበልጣልና ስለምትሰሩት ስራ ስለምታደርጉት በጎ ነገር ሁሉ ላመሰግናችሁ ወዳለሁ